ሰላም ጤና ይስጥልኝ ውድ የአኒንቲንግ ቲቪ ቻናል ቤተሰቦች ከዜናዎቻችን ጋር አብራችሁን ቆዩ። በቅድሚያም አርስተ ዜና። ከመቶ በላይ የሚሆኑ አዲስ ነፍሳት ለ9ኛ ጊዜ ጥምቀት ወሰዱ። የተቀበለ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በአዲስ አበባ አገልግሎቷን ጀመረች። ለተከታታይ ለ8 ወራት የደህንነት ትምህርታቸውን በሚገባ ሲከታተሉ ቆይተው ሐምሌ 10 ዕለተ ቅዳሜ ከመቶ በላይ የሚሆኑ አዲስ ነፍሳት በቢሾፍቱ ከተማ ከእግዚአብሔር ሰው ነቢይ ደረሰ ላቀው ጋር ጥምቀታቸውን ወሰዱ። ይህም የጥምቀት ስነ ስርዓት በቤተክርስቲያኒቷ ለ9ኛ ጊዜ እንደሆነ የእግዚአብሔር ሰው ነቢይ ደረሰ ላቀው ገለጸ። የጥምቀቱም ስነ ስርዓት ይህን ይመስል ነበር። ክብር ለእግዚአብሔር ለአምላካችን ይሁን። ውድ የአኖይንቲንግ ቲቪ ቻናል ተመልካቾች በመላው ዓለም ሆናችሁ ይህን ፕሮግራም በቀጥታ የምትከታተሉ ሰዎች እግዚአብሔር አምላክ የተባረከ ይሁን። አስቀድሜ በጌታ በኢየሱስ ክርስቶስም ሰላም ሰላም ማለት እወዳለሁ። ዛሬ እንደምታዩት 103 የሚሆኑ ወንዶችና ሴቶችን በጌታችን በኢየሱስ ክርስቶስ አምነው የዳኑትን ዛሬ እናጠምቃለን። ክብር ለጌታ ይሁን። ወደ እግዚአብሔር መንግስት የሚጨመሩ ብዙ አሉ፣ ገና ይመጣሉ። አሁን ደግሞ እግዚአብሔር አምላክ ረድቶን ለ9ኛ ጊዜ በርካታ ሰዎችን ልናስጠምቅ አለን። በዚህ እግዚአብሔር ይባርካችሁ። በዚህ ሰዓት ያላመናችሁ ጌታን የማታውቁ ሰዎች በጌታ በኢየሱስ ክርስቶስ እመኑ። በምድር 100 እጥፍ በሰማይ የዘላለም ይሁን። እግዚአብሔር ቃል ሲናገር በልጁ በኢየሱስ ክርስቶስ ያላመነ የእግዚአብሔር ቁጣ በራሱ ላይ ይኖራል እንጂ ሕይወትን አያይም ይላል። መዳን በኢየሱስ ክርስቶስ ብቻ ነው። በኢየሱስ ክርስቶስ ሰዎች ሲያምኑ የዘላለም ሕይወት እግዚአብሔር አምላክ እንደሚሰጣቸው መጽሐፍ ይናገራል። የማያምኑ ግን የእግዚአብሔር ቁጣ በላያቸው ላይ ይነዳል። ስለዚህ ለሁላችሁም ጥሪ ማድረግ እፈልጋለሁ፣ ከቁጣ እንድታመልጡ በኢየሱስ ክርስቶስ በማመን ወደ ዘላለም ሕይወት እንድትመጡ ወይም ደግሞ የዘላለም ሕይወት እድል እንዲገጥማችሁ ወደ ፍቅሩ ልጅ መንግሥት እንድትፈልሱ በኢየሱስ ስም አሳስባለሁ። እግዚአብሔር ይባርካችሁ። ገና እንበዛለን፣ ምድሪቱን እንሸፍናለን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ብዙዎች ወደ ፍቅሩ ልጅ መንግሥት ይፈልሳሉ። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ተባረኩ። ስሜ ቴዎድሮስ ፈለቀ እባላለሁ። በተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተ ክርስቲያን ውስጥ ለ10 ወራት ያህል የደህንነት ትምህርት ስከታተል ቆይቼ ዛሬ ጥምቀትን ልቀበል እዚህ ተገኝቻለሁ። ይህ ደግሞ ለእኔ ከክርስቶስ ኢየሱስ ጋር ከሞቱ ጋር ሞቼ ከትንሣኤውም ጋር እንደምነሳ አምኜ ዛሬ ለመጠመቅ ስለበቃው እግዚአብሔርንም አመሰግናለሁ። እኔም እንደሌላው ሰው ለእግዚአብሔር አገልግሎት ራሴን በማዘጋጀቴና ለዚህ በመብቃቴ እጅግ አድርጌ ክርስቶስ ኢየሱስን አመሰግናለሁ። ለዚች ቀን ያደረሰኝ ጌታ ይመስገን። ምናልባት በስጋ ከቤተሰቤ ከእናት ወይም ከአባት ተወልጄ ሊሆን ይችላል፣ ግን እግዚአብሔር ዳግም ውልደትን አንድ ብዬ ከእሱ ጋር የትንሣኤን ወይም በመንፈስ ቅዱስ ተሞልቼ ከእሱ ጋር ትንሣኤውን እንድመስል ሞቱን ሞቼ ትንሣኤውን እንድመስል ያበቃኝ ጌታ እግዚአብሔር ይመስገን። እና ዛሬ የጥምቀት ቀን ነው። ለብዙ ዘመናት በአመታት ቢቆጠሩ 30 ወይም ከዛ በላይ ሊሆን ይችላል፣ ግን ያ ሁሉ የጨለማ ዘመን ነበረ። እግዚአብሔር ግን ብርሃን የሆነው ክርስቶስ ብርሃን ወደ ሆነው ማንነት አንድ ብዬ እንድጀምር ጌታ ይህን ቀን ወዶ ፈቅዶ በእሱ ሀሳብና እቅድ ብዙ ጊዜዎች እድሎች ነበሩ፣ ግን ሴጣን ወደ ጨለማ ሊጎትተኝ በፈለገባቸው በነዛ ሁሉ ወራት እግዚአብሔር ግን ከለላ አድርጎ ይህን ቀን በእኔ ውስጥ ስላየ እግዚአብሔር ይህን ቀን ለእኔ ስላዘጋጀና ለዛሬ ለድል ቀን ለአሸናፊነት ቀን እግዚአብሔር ስላበቃኝ እግዚአብሔርን አመሰግናለሁ። ለዛሬው ቀን ስላደረሰኝ ጌታን አመሰግናለሁ። በሞቱ ሞትን በትንሣኤው ትንሣኤን ስለሰጠኝ አመሰግናለሁኝ። ስሜ የታገኝ ተሰማ እባላለሁ። ዛሬ ለእኔ ልዩ ቀን ነች፣ አዲስ ቀን ነች፣ ዳግም የተወለድኩበት ቀን ነች፣ ዳግም ትንሣኤን ያገኘሁበት ቀን ነው። እሺ፣ ስሜ ጣልቶ ምስጋና እባላለሁ። በየተቀቦ ቤተ ክርስቲያን ለ10 ወራት የጥምቀት ትምህርት ተከታትዬ ዛሬ ይሄው እዚህን ቀን ዛሬ ደርሻለሁ። በጉጉት ስጠብቃት የነበረው ቀኔ ናት።
የድል ቀኔ የምጠብቆ ቀኔ ነበረ እና እግዚአብሔር ይመስገን ለአስወራት ተከራትል ተከታትዬ የዛሬን ቀን የድል ቀን እግዚአብሔር ስላደረሰኝ በጣም አመሰግናለሁ። እና ከሞትም በኢየሱስ ሞት የሚመስል ከኢየሱስ ጋር ሞቼ ከኢየሱስ ጋር እነሳለሁኝ። ከዚህ በኋላ አሮጌው ማንነቴ ተቀብሎ አዲሱ ማንነቴ ከኢየሱስ ጋር የሚቀጥልበት ጊዜ ነውና ምን ውላለውኝ ለኔ አዲስ ቀን አዲስ ህይወት የሚጀምርበት ቀን ከዚህ በፊት ያሉት ቀናቶቼ አመታቶቼ ሁሉ የሚቆጠሩ ሳይሆኑ ከዚህ በኋላ አንድ ብዬ አመታቶቼን የሚቆጥርበት ቀን ነውና ምን ተፈወሱ ህይወትን መንገድም እውነትም ኢየሱስ ነው ያለ ኢየሱስ ምንም ማድረግ አንችልም እና ምን ውላለውኝ ጋብዛችኋለሁኝ። በአዲስ አበባ በተለምዶ ቆርኪ ሰፈር የተባለ በሚጠራው አካባቢ በሚገኘው መድህን ዲኮር አዳራሽ ውስጥ ሐምሌ 8 2013 ዓ.ም ምረት የተቀበለ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን የመክፈቻ ፕሮግራም በደማቅ ሁኔታ ተደረገ። በዚያም ዕለት ድንቅ የሆነ የእግዚአብሔር መገኘት የነበረበት፣ ብዙዎች ካጋነንት ስራት የተፈቱበት፣ በጌታ ቃል የተጽናኑበት፣ ጌታን በአምልኮ ከፍ ከፍ የተደረገበት ልዩ ዕለት ነበር። በዚያም ዕለት እግዚአብሔር ለምድራችን ቀብቶ ይሰጠን የእግዚአብሔር ሰው ነቢይ ደረሰ ላቀው ህዝቡን በታላቅ ቅባትና መገለጥ አገለገለ። በተላከና ባልተላከ መካከል ልዩነት አለ። የተላከ he have a message መልእክት አለው። if you don't have a message you are not a messenger መልእክት ከሌላችሁ መልእክተኛ አይደላችሁም። የተላከ ላንተ ላንቺ ለናንተ ከሰማይ መልሳለሁ። እንዲሁም ከዘማሪ ኤፍሬምና ከዘማሪ በላቸው ጋር ድንቅ የሆነ ያምልኮ ጊዜ ነበር። የውርደት ጊዜ ያልፈና ያልፈ በርታ እንዲ ነው ጥዋትልልታ ጨምጨማ። የድንቅ አገልግሎትም ዘወትር ሐሙስ በቋሚነት የሚቀጥል መሆኑን እንገልጻለን። እግዚአብሔር አምላክ ኢትዮጵያንና ህዝቧን ይባርክ።